ሰላም ጤና ይስጥልኝ እንደናችሁ ቪዲዮ ሜጋ ቱቶሪያል የዩቲዩብ ተከታታዮች በዚህ ቪዲዮ የምናየው የ10ኛ ክፍል የሆነው የማትማቲክስ የትምህርት አይነት ዩኒት 1 ሁለተኛውን ክፍል ይሆናል። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር እና ኮሜንት ማድረግ እንዳትረሱ። ለዛሬ የምናየው ኦፕሬሽንስ ኦን ፖሊኖሚያል ፋንክሽንስ የሚለውን ይሆናል። ከዚህ በፊት ስለ ፖሊኖሚያል ፋንክሽን ስለ ፋንክሽኖች አይተናል። ፋንክሽኖች በስንት ከፍለናቸዋል? ኮንስታንት ፋንክሽኖች አለ፣ ሊኒየር ፋንክሽን ምንለው አለ፣ ኳድራቲክ ፋንክሽን አለ፣ ፖሊኖሚያል ፋንክሽን አለ። ስለነሱ ዲቴል ከላይ አይተናል። ለዛሬ ያዘጋጀሁት ኦፕሬሽንስ ኦን ፖሊኖሚያል ፋንክሽን የሚለውን ይሆናል ማለት ነው። ፋንዳሜንታል ኦፕሬሽኖች የምንላቸው አዲሽን፣ ሰብስትራክሽን፣ መልቲፕሊኬሽን እና ዲቪዥን ናቸው። እነዚህ ምንድናቸው? ፋንዳሜንታል ኦፕሬሽንስ የምንላቸው ናቸው። በዚህ በቀጣይ የምናያቸው እነዚህን ይሆናል ማለት ነው። The first step in performing operation on polynomial function is to use commutative. በኮሚቴቲቭ ፕሮፐርቲ አሶሲኤቲቭ ዲስትሪቢዩቲቭ ሎ በመጠቀም ላይክ ተርሞችን እንዴት ኮምባይን እንደምናደርግ በቀጣይ የምናየው ይሆናል ማለት ነው። እዚህ ጋር አክቲቪቲ 1.2 what are like terms ይላል አይደለ? ያው ይሄ እንደ መግቢያ ስለሆነ ለቀጣይ ያለውን ራፍሊ ያየነው ነው የምንሄደው። ላይክ ተርም ምንድነው ነው? ላይክ ተርም ማለት ላይክ ተርም are terms having the same variable to the same power but possibly different coefficient ማለት ነው። አንድ አይነት ቫሪያብል ያላቸው ሆኖ አንድ አይነት ፓወር የሚኖረው ቫሪያብሉም አንድ አይነት ፓወሩም አንድ አይነት ሆኖ but possibly different ኮኤፊሺየንታቸው የተለየ ሊሆን ይችላል ማለት ነው። ስለዚህ ምን እንለዋለን? ላይክ ተርምስ እንለዋለን ማለት ነው። ሁለተኛው ጥያቄ are 8a square 2a cubed and 5a like terms ነው። ስለዚህ ላይክ ተርም ምን አለ? ቫሪያብሉ አንድ አይነት መሆን አለበት። yes ቫሪያብሉ ምንድነው? ይሄ a ነው but ዲግሪ 2 ነው። ይሄ ዲግሪ 3 ነው፣ ይሄ ዲግሪ 1 ነው። ስለዚህ ይሄ ላይክ ተርም አይደለም ማለት ነው። for any three real numbers a b and c determine whether each of the following statements is true or false. ስለዚህ ይሄ ምንድነው? ከላይ ያልናቸው ኮሚቴቲቭ አሶሲኤቲቭ እና ዲስትሪቢዩቲቭ ፕሮፐርቲን ከዚህ ጋር እናያለን። a minus into b plus c ማለት ማይነስን ወደ ውስጥ ስናስገባት a minus b minus times plus minus ያ ስለዚህ a minus b minus c ይሆናል ማለት ነው። ስለዚህ ይሄ ፎልስ ነው። ይሄኛው a minus b minus c ማለት ማይነስ ወደ ውስጥ ሲገባ ማይነስ b ይሆናል። እቺ ማይነስ በማይነስ ትባዛ ፕላስ c ትሆናለች። እቺ ትሩ ነው። ስለዚህ በዚህ ወይ እንደዚህ አድርገን መሞከር እንችላለን ማለት ነው። verify each of the following statement. ስለዚህ 4x plus a into plus into 2a minus x ማለት ይሄ ምንድነው? ፕላስ ስለሆነ እንዳለ ይሄ ከብራኬት ማውጣት እንችላለን። አንድ አይነት የሆነውን አንድ አይነት ቫሪያብል ያለውን እንደማምራለን። ስለዚህ 4x ከማን ጋር? ከx ጋር እንደምራለን። 4x minus x 3x a plus 2a 3a ስለዚህ 3 ኮመን አድርገን a plus x ማለት እንችላለን ማለት ነው። ስለዚህ ቬሪፋይ አሳዩ ስለሆነ ይሄ ማሳየት ነው። 5x square y plus 2xy square minus x square y minus xy square ስለዚህ የኛውን ኔጌቲቭ ወደ ውስጥ እናስገባ minus x square y እቺኛውን ኔጌቲቭ በዚህ ስትገባ -1 minus times minus always plus ስለሚሆን plus xy square ትሆናለች ማለት ነው። ስለዚህ ይሄንን ከማን ጋር ነው እንደምለው? ከዚህ ጋር ማለት ነው። አንድ አይነት የሆነው ፓወሩንም ቫሪያብሉንም ቼክ አድርገን x square y ይሄ እዚህ ጋርም x square y ነው። ስለዚህ 5x square y minus x square y 4x square y ይሆናል plus 2xy squareን ከማን ጋር? ከዚህ ጋር እንደምራለን። ፕላሱን አለች ስናስገባት ስንት ትሆናለች ማለት ነው? 3xy square ይሆናል ማለት ነው። ስለዚህ ያው ቬሪፋይ አደረግን ማለት ነው። ለዚህኛው በተመሳሳይ እንደዚህ አይነት አሰራር ተጠቅመን እንሰራለን ማለት ነው። if f of x is equal to x cubed minus 2x squared plus 1 g of x ደግሞ x squared minus x minus 1 then which of the following statement is true? true የሆነ የትኛው ነው? ስለዚህ ፋንክሽኖችን ስንደማመር f of x plus g of x ስንደምር always ምንድነው?
አንድ አይነት ዲግሪ ያለው እንደምራለን። አሁን ከዚህ ጋር x ኪዩብድ ከዚህ ጋር x ኪዩብድ ቢኖር x ኪዩብድን ከx ኪዩብድ ካለው ጋር እንደምራለን። እዚህ ጋር x ስኩዌር ተርም አለኝ፣ እዚህ ጋር x ስኩዌር ተርም አለኝ። ስለዚህ -2x ስኩዌር + x ስኩዌር - x ስኩዌር ይሆናል አይደለ? x ኪዩብድ እንዳለ ትወርዳለች። ይሄ -x ስኩዌር ነበር መሆን ያለበት። ከዛ -x አለኝ ከዚህ ጋር፣ እዚህ ጋር x ተርም የለኝም እንዳለ ትወርዳለች። -x አንድን ሲደመር -1 0። ስለዚህ ይሄ ፎልስ ነው፣ ይችኛዋ ኔጌቲቭ ነበር መሆን ያለባት ማለት ነው። ስለዚህ ኦልዌይስ ስንደምር አንድ አይነት ፓወር ያላቸውን በአንድ ነው የምንደማምረው ማለት ነው። ስንቀናነስም በተመሳሳይ ነው። ስለዚህ አሁን እዚህ ጋር ጂኦፊክስ -f(x) ይላል። ይሄ ጂኦፊክስ አለኝ -f(x). ስለዚህ መጀመሪያ ይሄንን በኔጌቲቭ አበዛዋለሁ። -x³ ፕላስ ትሆናለች በኔጌቲቭ ስትባዛ ፕላስ 2x²። ይሄኛው -1 ይሆናል። ስለዚህ ይሄው በኔጌቲቭ ስለተባዛች ይሄኛው ስትወርድ ምንድነው -x³ ነበር የምትሆነው። ይሄኛው ፕላስ ሆኗል። ከዚህ ጋር ሲደምረው 3x² ትሆናለች። ይሄኛው እንዳለን -x ትመጣለች። ይሄኛው -1 ሆኗል። -1 -2 ይሆናል። ስለዚህ እዚህ ጋር ምን መሆን ነበረበት? ይሄኛው -x³ መሆን ነበረበት። ይሄን ፎልስ ነው። ስለዚህ በዚህ ዋይ እንደዚህ አድርገን መደማመር መቀናነስ እንችላለን ማለት ነው። ስድስተኛው ጥያቄ if f and g are polynomial functions of degree 3 f እና g polynomial function ሆነው ዲግሪያቸው 3 ከሆነ then which of the following is necessary? true የሚሆነው የትኛው ነው? ስለዚህ ኤፍም ጂም ዲግሪ 3 ነው። ስለዚህ ኦልዌይስ ስንደምር ምንድን ነው የሚሰጠኝ? ዲግሪ 3 ነው የሚሰጠኝ ማለት ነው። ስንደማመር ኤፍ ፕላስ ጂ ዲግሪ 3 ሊሆን ይችላል። እዚህ ጋር ስንደማመር ዲግሪ 6 ይመጣል ነው የሚለው። ፎልስ ነው፣ ይሄ አይሆንም። ቱ ኤፍ ኢዝ ዲግሪ 3። አሁን ፋንክሽን ኤፍን በሁለት ባበዛው ኮኤፊሽንቶች ነው የሚባዙት እንጂ ዲግሪ ስለማይበዛ ዲግሪው ምን እንደሆነ ይቀጥላል? ዲግሪ 3 እንደሆነ ይቀጥላል ማለት ነው። ዲ ምን ይላል? ኤፍ ጂ ኢዝ ኦፍ ዲግሪ 6። ስለዚህ ኤፍ እና ጂን ስናበዛው ዲግሪ 6 ይሆናል ነው። ስለዚህ ስናበዛ ደግሞ ዲግሪው ምንድነው? ዲግሪው መደመር ነው። ይሄ ዲግሪ 3 ኤፍ ጂም ዲግሪ 3 ስለሆነ ስንደምረው ዲግሪ 6 ይሆናል ማለት ነው። ስለዚህ ትሩ ይሆናል ዲ። አዲሽን ኦፍ ፖሊኖሚያል ፋንክሽን። እንዴት ነው ፖሊኖሚያል ፋንክሽን አድ የምናደርገው ነው? You can add polynomial functions in the same as you add real numbers. ልክ real number እንደምንደምረው ፖሊኖሚያሎችን በተመሳሳይ ነው የምንደምረው። ስንደምር ምን ብለናል? አንድ አይነት ፓወር ያላቸውን እንወስድና ኮኤፊሽንታቸውን እንደምራለን ማለት ነው። simply add the like terms by adding their coefficient. ኮኤፊሽንታችን ነው የምንደምረው። what is like term? like terms ቀደም ምን ብለናል? are terms having the same variable. አንድ አይነት ቫሪያብል ያላቸው to the same power፣ አንድ አይነት ፓወር ያላቸው but possibly different coefficient። ኮኤፊሽንታቸው የተለየ ሊሆን ይችላል ሜቢ ነው። ስለዚህ እንደዛ አይነቱን መደመር እንችላለን። እዚህ ጋር ኤግዛምፕል ስናይ f of x is equal to 5x⁴ minus x³ plus 8x minus 2 and g of x ደግሞ 4x³ minus x² minus 3x plus 5። ይሄንን ስንደምር ምንድነው? ዲግሪ 4። እዚህ ጋር ዲግሪ 4 የለኝም እንዳለ ይወርዳል። ይሄኛውን x³ ተርም አለኝ፣ ይሄኛው x³። ስለዚህ -1 አለኝ። ይሄ -1 plus 4 the whole x³። ይሄንን ባንድ እናደርጋለን። እዚህ ጋር x² ተርም የለኝም፣ ይሄኛው ብቻ ነው እንዳለ x² ተርም ነው ወርዳለሁ። x ተርም 8x አለኝ -3x ባንድ ደምራለሁ። ይሄ ቁጥሩን ደግሞ ባንድ ደምራለሁ ማለት ነው ኮንስታንቱ። ስለዚህ 5x⁴ plus ይሄና ይሄ ሲደማመር -1 plus 4 ምን ትሆናለች? 3 ትሆናለች ማለት 3x³ ትሆናለች። ይሄኛው እንዳለ -x² ይሆናል። ይሄኛው 5 8 minus 3 5 ይሆናል። 5 ቫሪያብሏ x ፕላስ ይሄኛው ደግሞ 5 minus 2 3 ይሆናል። ስለዚህ ስንደማምር እንደዚህ አድርገን እንደምራለን ማለት ነው። therefore the sum of f of x plus g of x ምን መጣልን? 5x⁴ plus 3x³ minus x² plus 5x plus 3 is a polynomial of degree 4። ስንደምረው ምንድነው? ሃይስት የሆነው ዲግሪ ሆነ ማለት ነው። የማ የሃይስት ዲግሪው የf of x ዲግሪ የሰሜሽኑ ዲግሪ ይሆናል ማለት ነው። the sum of two polynomial functions f and g is written as f plus g።
+ t ብለን መጻፍ እንችላለን። ኦር f + t at x ማለት እንችላለን። ኦር f of x + g of x ብለን መግለጽ እንችላለን። for all x is an element of real number ኤክሳችን ምንድነው? always real number ነው የሚሆነው ማለት ነው ዶሜኑ። example 4 in each of the following find the sum of f of x and g of x። ስለዚህ ሰም ስናደርግ always በተመሳሳይ ነው የምናደርገው። f of x ያለኝ g of x ያለኝ፣ ስለዚህ ስንደምር ምንድነው x cubed ተርም አለኝ እዚህ ጋር x cubed አለኝ። ስለዚህ ኮኤፊሺየንቱን ይሄ 1 ነው ኮኤፊሺየንቱ፣ ይሄ -1 ነው 1 - 1 the whole x cubed በአንድ x ስኩዌሩን 2/3 x ስኩዌር + 1/3 x ስኩዌር እነዚህን በአንድ -1/2 x ከማን ጋር ከx ጋር በአንድ 3 እና -4ን በአንድ እንደማመራለን ማለት ነው። ስለዚህ ስንደምር ኦልዌይስ ኮኤፊሺየንቱን ነው የምንደምረው። የዚህ ኮኤፊሺየንት አንድ ነው፣ የዚህ ኮኤፊሺየንት -1 ነው 1 - 1 the whole x cubed ሲደመር 2/3 + 1/3 the whole x ስኩዌር ኮኤፊሺየንቱን ደምረን በተመሳሳይ እንደዚህ እናደርጋለን። ስለዚህ ይሄኛው 0 ይመጣል 2/3 + 1/3 3/3 ይመጣል። ስለዚህ 1 ይሆናል x ስኩዌር ትቀራለች ማለት ነው። ይሄኛው ደግሞ 1/2 ይሆናል። ከዛ ይሄኛው 3 - 4 -1 ትሆናለች። ስለዚህ ሰሜሽኑ ይሄን ይሰጠኛል ማለት ነው። ስለዚህ አሁን የሰሜሽኑ ዲግሪ ስንት ሆነ? 2። እዚህ ጋር ግን ሃይስት ዲግሪ 3 ነበር። ስለዚህ እዚህ ጋር ምን ኮንክሉዥን አለ? የዚህ ኮኤፊሺየንት እና የዚህ ኮኤፊሺየንት ምን ስለሆነ ነው? ዘሴም ሆኖ ኦፖዚት አንድ ነው -1 አንድ አይነት ቁጥር ናቸው፣ ግን ኢን ኦፖዚት ሳይን ያላቸው። ስለዚህ እንደዚህ ከሆነ ዲግሪያቸው ይጣፋል ማለት ነው። ሃይስት ዲግሪ ይሄ ዲግሪ 2 ሆነ ማለት ነው። ቢም ጥያቄው አንድ አይነት ነው። ይሄኛው f of x ምንድነው? ዲግሪ 5 አለን፣ ይሄኛው ዲግሪ 4 አለን። ስለዚህ ሁለቱን ስንደማመር ምን እናገኛለን? f of x + g of x f of x ይሆንና g of x ይሆናል። ስለዚህ ይሄኛው 2x ፓወር 5 ዲግሪ 5 ከዚህ ካለ እንደማመራለን፣ ከሌለ ራሱ ቀጥታ ይመጣል። ዲግሪ 4 3x the power of 4ን ከማን ጋር ከx ፓወር 4 ጋር በአንድ ላይ ኮኤፊሺየንቱ ስንት ነው? የዚህ 3 ነው፣ የዚህኛው 1 ነው። 3 ሲደመር 1 the whole x ፓወር 4። ይሄኛው ዲግሪ 3 ያለኝ፣ አሁንም ይሄ ዲግሪ 3 ያለኝ፣ አሁንም እነዚህ በአንድ አደርጋለሁ። ዲግሪ 2 እዚህ ጋር ዲግሪ 2 የለም፣ እዚህ ጋር ዲግሪ 2 አለ፣ እንዳለ ይወርዳል። ይሄ x ተርም እዚህ ጋር x ተርም ጋር በአንድ ላይ ደምራለሁ። ኮኤፊሺየንቱ 1 ነው፣ የዚህ 6 ነው። 1 + 6 the whole x ኮንስታንት ተርሙንም በአንድ ደምራለሁ። ስለዚህ ሰሜሽኑ ይሄን ይሰጠኛል። ሶ f of x + g of x the summation ምን ሰጠኝ ማለት ነው? 2x ፓወር 5 + 4x ፓወር 4 ማይነስ and the radical to x cubed plus x squared plus 7x plus 3። ስለዚህ ይሄ ፖሊኖሚያል ዲግሪ 5 ሰጠኝ ማለት ነው። ሃይስት የሆነው ዲግሪ ሆነ ማለት ነው። ስለዚህ ስንደማመር በዚህ ወይ ነው እንደምረው። ይሄን አክቲቪቲ ስናይ ምን ነው? what do you observe in example 4 about the degree of f plus g? አሁን ኤግዛምፕል 4 የት ነው ያየነው? ይሄ ነው አይደለ? ስለዚህ ስንደማመር ምንድነው ሃይስት የሆነው ዲግሪ ይሆናል አይደለ? ከዚህ ጋር ኤ ላይ ስናይ ሃይስት ዲግሪ ሆኖ ግን ኮኤፊሺየንታቸው የተለያየ ስለሆነ ዘሴም ሆኖ ኦፖዚት ስለሆነ ሃይስት ዲግሪ ጠፋና ቀጣይ ያለው ዲግሪ ይሆናል ማለት ነው። ከዚህ ጋር ደግሞ f of x 5 ዲግሪ 5 ነው፣ ይሄኛው ዲግሪ 4 ነው። ስለዚህ ሰሜሽኑ የትኛውን ነው የሚወስደው ማለት ነው? ሃይስት ዲግሪ ያለውን የf of x ነው ይወስዳል። ዲግሪ 5 ነው ማለት ነው። ኦኬ is the degree of f plus g at x equals to the degree of f of x or g of x whichever has the highest degree? ስለዚህ f plus g at x ሰሜሽኑ ከf of x or g of x እኩል ሊሆን ይችላል፣ ሊያንስም ይችላል። የሚያንስበት ኬዝ ኤግዛምፕል 4 ኤን እንዳየነው ምንድነው ኮኤፊሺየንታቸው ሴም ሆኖ ኦፖዚት ከሆነ ዲግሪያቸው ያንሳል ማለት ነው። የሰሜሽኑ ዲግሪ ያንሳል። ከዛ እኩል ሊሆን ይችላል፣ የኤፍን ወይም የጂን ሊወስድ ይችላል፣ ሃይስት ዲግሪ ማለት ነው። ሶስተኛው if f of x and g of x have the same degree አንድ አይነት ዲግሪ ካላቸው then the degree of f plus
plus g at x may be lower than the degree of f of x or the degree of g of x አንድ አይነት ዲግሪ ኑሯቸው ድምራቸው ሊያንስ ይችላል ማለት ነው። የሚያንስበት ኬዝ ያየ ነው ማለት ነው። ኤግዛምፕል 4 ላይ የጥያቄ አንሷል አይደል ዲግሪ 2 ነው የሆነው ምንድነው ኮኤፊሺየንታቸው the same opposite ስለሆነ ሃይስት ዲግሪውን ሲያጣፋብን ምን አነሰ ማለት ነው ዲግሪ which part of example 4 illustrate this situation in situation example 4 የትኛው ነው example a ማለት ነው ያ ይሄን የሚያሟላ ኮንዲሽን ነው what is the domain of f plus g at x domain ምንድነው the domain always all real number ነው ማለት ነው ዶሜናችን subtraction of polynomial function አሁን ሰሜሽን አይተናል ቀጣይ ምን እንደሆነ subtraction to subtract a polynomial from a polynomial subtract the coefficient of the corresponding like terms so whichever term is to be subtracted its sign is changed and then the term is added the subtraction እናደርግ ምንድነው ኮኤፊሺየንታችንን የምንቀናንሰው subtract የሚደረገውን ፋንክሽን መጀመሪያ በኔጌቲቭ አብስተን ከዛ ሰም እናደርገዋለን ማለት ነው ኤግዛምፕልስ እና f of x 2x cubed minus 5x squared plus x minus 7 አለኝ g of x ደግሞ 8x squared minus x cubed plus 4x plus 5 አለን then the difference of f of x and g of x is a polynomial function f of x minus g of x አለኝ f of x ይሄ ነው minus g of x አይደለ ስለዚህ ይሄኛው ማይነሱ ወደ ውስጥ መጀመሪያ ያስገባለሁ ማይነስ ጀስት ገባ ማይነስ 8x ስኩዌር ትሆናለች ማይነስ ታይምስ ማይነስ ፕላስ ትሆናለች ፕላስ x ኪዩብድ ሆና ትወጣለች እቺ ከብራኬት ማይነስ ታይምስ ፕላስ ማይነስ ነው አሁን ማይነስ 4x ትሆናለች ማይነስ ታይምስ በማይነስ አይ ሚን በፕላስ ማይነስ ሲሆን ማይነስ 5 ሆና ትወጣለች ከብራኬት ማለት ነው ስለዚህ እንደዚህ ከብራኬት ካወጣን በኋላ አሁን አንድ አይነት ፓወር ያላቸውን በአንድ እንሰበስባለን ማለት ነው ይሄ x cubed ተርም ያለው ይሄን በአንድ 2x cubed plus x cubed በአንድ x square ተርም -5x square -8x square በአንድ እናደርጋለን x ተርሙን ደግሞ x -4x በአንድ እናደርጋለን ኮንስታንት ተርሞችን በአንድ እናደርጋለን ማለት ነው ከዛ ምንድነው 2 ደምረን 3x cubed ይሆናል ይሄኛው ደግሞ -13x square ይሆናል 1 -4 -3 ይሆናል -3 x ትሆናለች እቺ -7 -5 -12 ይሆናል ስለዚህ ስንቀናነስ እንደዚህ አድርገን ቀንሳለን ማለት ነው the difference of two polynomial functions f and g is written as f minus g ስንጽፈው ደግሞ f minus g at x ማለት እንችላለን or f of x minus g of x ማለት እንችላለን ማለት ነው ዶሜናቸው ምንድነው all real number ነው ማለት ነው example 5 ምን አለ f of x x to the power of 4 plus 3x cubed minus x squared plus 4 አለ g of x x to the power of 4 minus x cubed plus 5x squared plus 6x አለ አሁን ይሄን ስንቀናነስ f of x minus g of x ነው የተጠየቁት ስለዚህ g of x መጀመሪያ በኔጌቲቭ አበዛዋለሁ ማለት ነው ስለዚህ በኔጌቲቭ ስናበዛው ልክ እንደገና ደግሞ ይሄን በኔጌቲቭ ሳስገባው minus x to the power of 4 minus times minus plus x cubed ሆና ትወጣለች minus በፕላስ አበዛው ማይነስ ይሆናል ስለዚህ ይሄኛው ማይነስ 5x ስኩዌር ሆኖ ይወጣል ይሄኛው ደግሞ ማይነስ ታይምስ ፕላስ ማይነስ ነው ማይነስ 6x ሆኖ ይወጣል ማለት ነው ከዛ አሁን መሰብሰብ ነው አይደለ አንድ አይነት ፓወር ያለው በአንድ አይነት ይሄ x power of 4 minus x power of 4 ባንድ ኮኤፊሺየንታቸው አንድ ይሄኛው ማይነስ 1 ነው 1 minus 1 ሲሆን x power of 4 3 ሲደመር እዚህ ጋር ኮኤፊሺየንት አንድ ነው 3 ሲደመር 1 ሲሆን x cubed ከዛ እዚህኛው ኮኤፊሺየንት -1 አለ ሲደመር -5 the whole x square ያው አንድ አይነት ፓወር ያለውን በአንድ አይነት እያሰበሰብን ማለት ነው ስለዚህ ይሄን ስንቀናንሰው ሪዛልቱ ምን ይመጣል 4x cubed minus 6x squared minus 6x plus 4 ይሆናል ማለት ነው ስለዚህ ይሄ ዲግሪ 4 ነበር fm gm ሪዛልቱ ምን ሆነ ዲግሪ 3 ሆነ ከዚህ ጋር ምንድነው እናስተውለው ኮኤፊሺየንታቸው ምን ስለሆነ ነው አንድ አይነት ስለሆነ ነው ሲቀናነሱ ስለሚጣፋ ይሄ ደግሞ ሲንቀናነሱ the coefficient አንድ አይነት ከሆነ አንድ አይነት ሳይኖሩት አንድ አይነት ከሆነ ሲቀናነሱ ስለሚጣፉ ይሄኛው ሃይስት ዲግሪ ቀንሶ ሪዛልታችን ሲቀናነሱ
ሎወስት የሆነ ዲግሪ የያዘ ማለት ነው ከኤፍ እና ከጂ አንጻር ስናየው። therefore the difference is a polynomial function of degree 3 ዲፈረንሱ ዲግሪ 3 ይሆናል። ይሄኛውን እንደ ኮንክሉዥን እንወስዳለን ማለት ነው። ቢ ጥያቄ ምንድነው? f of x minus g of x። አሁን ደግሞ f of x እና minus g of x ስንሰራ አሁን ተመሳሳይ ነው። ልክ ይሄንኛው በተመሳሳይ ወይ መጀመሪያ ይሄን ብራኬት ነው ወደ ውስጥ እያስገባን ኔጌቲቭን ከብራኬት የምናወጣው። ሁሌም ከብራኬት ስናስገባ ማብዛት ነው ኔጌቲቭ። ይሄኛው ኮኤፊሺየንቱ ፖዚቲቭ ስለሆነ እንዳለ ኔጌቲቭ ይሆናል። እቺኛዋ ማይነስ በፕላስ ስናበዛት ማይነስ ትሆናለች። ስለዚህ እቺኛዋ ማይነስ ሆና ትወጣለች ማለት ነው። ይሄኛው ማይነስ አሁንም በፕላስ ስናበዛው ማይነስ ይሆናል። ይሄኛው ማይነስ በማይነስ ሲባዛ ፕላስ ይሆናል። ስለዚህ ፕላስ 9 ሆኖ ይወጣል ማለት ነው። ከብራኬት እንዲህ ከወጣን በኋላ ምንድነው አሁን ላይክ ተርሙ መሰብሰብ ነው። ይሄ ኤክስ ፓወር 5 ነው እንዳለ ነው። ኤክስ ኪዩብን ከኤክስ ኪዩብ ጋር ስኩዌር የለኝም። ይሄኛው ስኩዌር እንዳለ ይወርዳል። ኤክስ ተርሙ ከኤክስ ተርሙ ጋር ኮንስታንቱን ከኮንስታንት ጋር ልክ እንደዚህ ይሰራል ማለት ነው። ስለዚህ ይሄ ዲግሪ 5 ነው ማለት ነው። ስለዚህ ኖት ዛት ኢፍ the degree of f is not equals to the degree of g የዲግሪ ኦፍ ኤፍ እና ዲግሪ ኦፍ ጂ እኩል ካልሆነ ዘን the degree of f minus g at x is the degree of f of x or the degree of g of x whichever has the highest degree። ስለዚህ f of x እና g of x አንድ አይነት ዲግሪ ከሌላቸው ስለዚህ f minus g at x ምን ሊሆን ይችላል? always the highest degree ያለው f of x ከሆነ የf of x ዲግሪ ይዞ ይሄዳል። የg of x ከሆነ highest ዲግሪው g of x ይዞ ይሄዳል ማለት ነው። ስለዚህ እዚህ ጋር የተለያየ ዲግሪ ነው ያላቸው አይደለ? የተለያየ ዲግሪ ነው ያላቸው። highest ዲግሪው 5 ነው። ስለዚህ ስንቀናነሰው ዲግሪ ስንት ነው ይመጣልን? ዲግሪ 5 መጥቶልናል ማለት ነው። የf of x ይዞ ሄደ ማለት ነው። if they have the same degree and then degree ካላቸው however the degree of f minus g at x may be lower than this common degree ሊያንስ ይችላል። አሁን ኤግዛምፕል ይሄን ምን አይተናል? ዲግሪ 3 ነበር አይደለ? ግን ሪዛልታችን ምንድነው? ዲግሪ 2 ነው የመጣለን። ይሄን ኤግዛምፕል ማለት ነው። እዚህ ጋር ስናይ ዲግሪ 4 ነበሩ ስንቀናንሰው ዲግሪ 3 ነው የመጣ። ለምን አነሰ ማለት ነው። ይሄ ኮኤፊሺየንታቸው አንድ አይነት ስለሆነ ስለተጣፉ ማለት ሃይስት ዲግሪው ስለተጣፋ ሊያንስ ይችላል። ኮመን ዲግሪ when they have the same leading coefficient አንድ አይነት ሊዲንግ ኮኤፊሺየንት ስላላቸው እነሱ ስለተጣፉ ዲግሪ 4 ስለጠፋ ዲግሪ 3 ሆነ ማለት ነው። ስለዚህ በዚህ ኬዝ እንደዚህ ሊሆን ይችላል። ኔክስት ምናየው ምንድነው? መልቲፕሊኬሽን ኦፍ ፖሊኖሚያል ፋንክሽን። አሁን ሁለት አይነት ኦፕሬሽኖችን አይተናል። አዲሽን አየን፣ ሰብስትራክሽንን አየን። አሁን ዘ ኔክስት ምንድነው? መልቲፕሊኬሽን ስናበዛ to multiply two polynomial functions multiply each term of one by each term of the other and collect like terms። አሁን አንዱን ተርም በሁሉ እየገባን እናበዛለን። በቀጣይም እንደዛ ያበዛን መጨረሻ ላይ ምንድነው? ላይክ ተርሞችን እንሰበስባለን ማለት ነው። አሁን f of x 2x cubed minus x square plus 3x minus 2 አለኝ። g of x ደግሞ x square minus 2x plus 3 አለኝ። then the product f of x and g of x is a polynomial function። አሁን ስናበዛ ይሄንን በዚህ ነው ማበዛው። ይሄ f of x ነው times g of x። ስለዚህ አሁን ሳበዛ 2x cubed times በዚህ ሁሉንም 2x cubed times በg of x እንደዚህ ጽፋለሁ። እቺ ማይነስ ሳይኗን እንዳለ ወስድና ማይነስ x ስኩዌርን ደግሞ በማን አበዛለሁ? በዚህ አበዛለሁ። እንደዚህ ጽፋለሁ ማለት ነው። ማይነስ x ስኩዌር ታይምስ በg of x እንዳለ ፋንክሽኑ ይዘነው እንመጣለን። ፕላስ ሳይኑ እንዳለ ፕላስ እንዳለ ስለሆነ ይመጣል። ፕላስ 3x ደግሞ በማን እናበዛለን? በዚህ እናበዛለን እንጽፋለን። ማይነስ 2 ደግሞ በዚህ እናበዛለን ማለት ነው። ከዛ ምንድነው? ወደ ውስጥ እያስገባን ዲስትሪቢዩት እያደረግን ማብዛት ነው። 2x cubed times x square ሁሌም ስናበዛ ኮኤፊሺየንቱ እንዳለ ይመጣል። ኮኤፊሺየንት ካለው ኮኤፊሺየንት ከኮኤፊሺየንት ጋር እናበዛለን። ይሄ ኮኤፊሺየንት አንድ ስለሆነ 2 ይሆናል። x the power of 3 times x square ሁሌም ስናበዛ ዲግሪያቸው መደመር ነው። 3 ሲደመር 2 5 ትሆናለች። ይሄኛውን ደግሞ አሁንም ማይነስ 2x times 2x cubed ማይነስ ሳይኗ ማይነስ ናት። 2 በ2 ስትባዛ 4 x cubed
በኤክስ ይሄኛው ዲግሪ 1 ነው 3 ሲደመር 1 4 ይሆናል ማለት ነው። ከዛ ይሄንን 2x ፓወር ኦፍ 3 በማን በ3 ስለዚህ ኮፊሺየንት ብቻ ነው ኮፊሺየንቱን 3ን በሁለት አብዝቼ 6 ዲግሪው እንዳለ ይመጣል ማለት ነው። ከዛ እዚህ ጋር ስንቀጥል ማይነስ ኤክስ ስኩዌር ታይምስ ኤክስ ስኩዌር ማይነስ እንዳለ ትመጣና ኤክስ ስኩዌር ዲግሪ 2 ዲግሪ 2 2 ሲደመር 2 4 ትሆናለች። ከዛ ይሄን ኔጌቲቭ ወደ ውስጥ አስገባ ፖዚቲቭ ትሆናለች። ኮፊሺየንቱ 1 ነው ይሄ እዚህ ኮፊሺየንቱ 2 ነው 2 ሲባዛ በ1 2 ትሆናለች። ከዛ ዲግሪውን እናበዛዛለን ይሄ ኤክስ ስኩዌር ነው ይሄኛው 1 ነው ስለዚህ 2 ሲደመር 1 3 አሁንም ይሄን ወደ ውስጥ ዲስትሪቢዩት አደርጋለሁ ማይነስ ኤክስ ስኩዌር ታይምስ 3 ማይነስ 3 ኤክስ ስኩዌር ከዛ ይሄንንም በተመሳሳይ ዲስትሪቢዩት እያደረግን እናበዛለን ማለት አሁን ባያችሁት ወይ እያስገባችሁ ማብዛት ነው። ስናበዛ ፓወራቸውን ስናበዛዛ ምንድነው ዲግሪያቸው መደመር ነው። ኮፊሺየንቱን እናበዛለን ማለት ነው። ከዛ ይሄንን ላይክ ተርም ነው እንሰበስባለን። ይሄ 2x ፓወር 5 አለን ይሄ x ፓወር 4 አንድ x ፓወር 4 ከዚህ ጋር ላይ ሁለቱን በአንድ ሰበስባለሁ ማይነስ 4x ፓወር 4 ማይነስ x ፓወር 4 አለ ይሄኛው ዲግሪ 3 ከዚህ ጋር አለኝ እዚህ ጋር ዲግሪ 3 አለኝ እዚህ አናዘር ይሄ አለኝ አይደለ ይሄንንና ይሄንኛውን በአንድ ዲግሪ 3 ነው በአንድ ሰበስባለሁ። ከዛ ዲግሪ 2 ይሄ አለኝ ከዚህ ጋር ይሄ አለኝ ከዚህም ይሄ አለኝ ይሄንንም በአንድ ሰበስባለሁ ኤክስ ተርሙንም በአንድ ኮንስታንት ተርሙን በአንድ ሪዛልታችን ምን ይሆናል 2x ፓወር 5 ማይነስ 5x ፓወር 4 ፕላስ 11x ኪዩብድ ማይነስ 11x ስኩዌር ፕላስ 13x ማይነስ 6 ስለዚህ ስናበዛው ይሄንን ይሰጠኛል ማለት ነው። ይሄ ዲግሪ 3 ይሄ ዲግሪ 2 ነበር ሲባዛ ግን ዲግሪ 5 ሆነ። ስለዚህ ሃይስት ዲግሪ እናገኘው ተደማምሮ የሚመጣው ዲግሪ የብዜቱ ዲግሪ ይሆናል ማለት ነው። ስለዚህ እንደዚህ አድርገን ማግኘት እንችላለን። The product of two polynomial function f and g is written as fg ስለዚህ fg ማለት fg at x or f of x g of x for all x is all real number ዶሜናችን ሁሌም all real number ነው ማለት ነው። ስለዚህ ስናበዛ በዚህ y ነው የምናበዛው ማለት ነው። ይሄ ኤግዛምፕል ምን አለ f of x 3/4x square plus 9/2 አለ g of x ደግሞ 4x አለኝ ስለዚህ ሳበዛ this term times 4x ስለዚህ ይሄን 4x ወደ ውስጥ አስገብቼ ነው ማበዛው 3/4x square times 4x 4 በ4 ትጠፋለች ምን ይሆናል x ተርሙ ዲግሪ 2 ይሄኛው ዲግሪ 1 ነው 2 ሲደመር 1 3 ስለዚህ 3x ኪዩብ ትቀራለች። ከዛ ይሄኛውን በዛ ደግሞ በ2 1 በ2 2 ከዛ 2 ሲባዛ በ9 18 x ትመጣለች ማለት ነው። ስለዚህ ይሄ ምንድነው ዲግሪ 3 መጣ ማለት ነው። ይሄ ዲግሪ 2 የዲግሪ 1 ነበር ሪዛልቱ ምንድነው ዲግሪ 3 ሪዛልት ሁሌም ዲግሪውን የምናገኘው የዚህ ዲግሪ 1 ነው ሲደመር የዚህ ዲግሪ 2 ነው ዘ ሪዛልት ኦልዌይስ የሁለቱ ሰሜሽን ነው የሚሆነው ማለት ነው። ይሄኛው ደግሞ አሁን ይሄኛው ዲግሪ ስንት ሊሆን ይችላል ዲግሪ 10 ይሆናል ማለት ነው አይደለ አይ ሚን 7 ይሄና ይሄን ስንደምረው 7 ይመጣል። ስለዚህ ዲግሪ 7 እንደሚሆን እናውቃለን ማለት ነው። ምክንያቱም ይሄ ዲግሪ 2 አለ ይሄኛው 26 ዲግሪውና 26 ዲግሪውን ብንደምረው የምናገኘው ዲግሪ የሪዛልቱ ዲግሪ ሊሆን ይችላል። ስለዚህ ይሄን ስናበዛም በዚህ ወይ እናበዛለን። ስለዚህ you can see that the degree of fg is the sum of the degree of the two polynomial function f and g ስለዚህ የfg ዲግሪ ማለት ምንድነው ሁሌም የf እና የg ሰም አድርገን የምናገኘው ዲግሪ ነው ማለት ነው። ከዚህ ጋር ከሁለቱም ኤግዛምፕሎች አይተናል። ከዚህ ጋር የዚህ 20 ዲግሪ 2 ነው የዚህኛው 20 ዲግሪ 5 ነው ስንደምረው 7 ስለዚህ 7 ምን the 20 degree of fg ማለት ነው። To find the product of two polynomial function we can also use vertical arrangement for multiplication በሌላ ወይ ደግሞ ማብዛት እንችላለን። ስለዚህ f of x አለኝ g of x አለኝ በቨርቲካል አሬንጅመንት እንደዚህ አድርጌ ጽፋለሁ። ይሄን ስንጽፍ ምንድነው አንድ አይነት ፓወር ያላቸውን በተመሳሳይ ቦታ ላይ እንጽፋለን። አሁን x ስኩዌር ተርም ነው ይሄ x ስኩዌር ተርም ነው x ተርም ኮንስታንት ተርም እንድንጽፍና ከዛ 5 ሲባዛ በአንድ ይሄን እናበዛለን 5 ሲባዛ በአንድ 5 ሲባዛ በማይነስ 8x ማይነስ 40x 5 ሲባዛ በ3x ስኩዌር ፕላስ 15x ስኩዌር ሳይኑን አብሮ ይሄዳል። ይሄኛው ማይነስ 10x ኪዩብድ ፕላስ
እዚህ ጋር ዲግሪ 4 የለኝም እንዳለ አብሮ ይወርዳል። ዲግሪ 4 ስለሌለ 5 በዘ 0 ኤክስ ፓወር 4 ማለት ነው አይደለ? ይሄ ዲግሪ 4 ስላለ አሁንም 0 ኤክስ ፓወር 4 ሆነ ማለት ነው። 5 ሲባዛ በ5 ኤክስ ፓወር 5 5 ኤክስ ፓወር 5 ይሆናል። አሁንም ደግሞ በተመሳሳይ በ8 በ8x ይሄንን በ8x ይሄንን እንደዚህ ያልኩ አብዝቼ አሁን ኮንስታንት ኤክስ ተርም በኤክስ ተርም ትክክል ጽፋለሁ ማለት ነው። እንደዚህ ያልኩ እቀጥላለሁ። ከዛ ኤክስ ስኩዌር በ2x ስኩዌር ታይምስ 1 2x ስኩዌር 2x ስኩዌር ታይምስ ማይነስ 8x ማይነስ 16x ኪዩብድ እያለ ይቀጥላል። ከዛ ወደ ታች እንደምራለን 5 እንዳለ ትወርዳለች። ማይነስ 40x ሲደመር 8x ማይነስ 32x ከዛ ይሄን ይሄ ስንደምረው ደግሞ 15 ሲቀነስ 64 ማይነስ 47 ኤክስ ስኩዌር እያልን ወደ ታች እንደምራለን ማለት ነው። ይሄ ምን ይባላል? ቨርቲካል አሬንጅመንት ኦፍ መልቲፕሊኬሽን። በቨርቲካሊ እንደዚህ አድርገን መደመር እንችላለን ማለት ነው። አክቲቪቲን ስናይ for any non-zero polynomial function if the degree of f is m and the degree of g is n, then what is the degree of fg? ስለዚህ degree of fg ምን ይሆናል? m plus n ይሆናል ማለት ነው። የሁለቱ ዲግሪ ሳም ነው የሚሆነው። if either of f or g is zero polynomial, f or g zero polynomial ከሆነ what is the degree of fg? degree of fg ምን ይሆናል? 0 ይሆናል። ምክንያቱም መልቲፕሊኬሽኑ እንዳለ 0 ስለሚሆን 0 ይሆናል ማለት ነው። is the product of two or more polynomial always a polynomial? የሁለት ፖሊኖሚያል ብዜት ሁሌም ፖሊኖሚያል ይሆናል ማለት ነው። ኤግዛምፕል 8 አፕሊኬሽኑን ስናይ a person wants to make an open box by cutting equal square from the corner of a piece of metal 160 cm by 240 cm in fig 1.2. if the edge of each cut out square x cm, find the volume of the box when መቼ x 1 ሲሆን x 3 ሲሆን አሳዩ ነው አይደለ? ስለዚህ 160 በ240 የሆነ ይሄ ኤሪያ አለኝ። ስለዚህ 240 በዚህ ሳይድ x ከታረኩኝ ከዚህም x ከታረኩኝ 2x ከታረኩኝ ማለት ነው። ስለዚህ 240 ነበረ ማይነስ 2x ይሆናል። በዚህ ሳይድ ደግሞ 160 ነበር ከዚህ ኤንድ እስከዚህ ኤንድ የነበረው ከዚህ xን ከታረኩኝ ከዚህ x ከሳረግ 160 ማይነስ 2x ከዛ ስናጥፋው ይሄን ይመስላል። ይሄኛው ሌንግዝ ይሆናል። ይሄኛው ወደዚህ ይሆንና ሃይቷ ደግሞ እቺ ትሆናለች። ስለዚህ ቮሊዩም ማለት ምንድነው? ሌንግዝ ታይምስ ዊድዝ ታይምስ ሃይት ነው። ይሄን ሲባዛ በዚህ ሲባዛ በሃይቱ ይሄን እናበዛዛለን። ስለዚህ ይሄ ሌንግዝ ዊድዝ ታይምስ ሃይት ይሄን ስናበዛው ቮሊዩሙ ይሄን ይሰጠኛል። ዲግሪ 3 የሆነ ቮሊዩም ይሰጠኛል። አት 1 ላይ ስንት ይሆናል ተጠይቀናል። አት x = 1 x1 በዚህ ቦታ ሰብስቲቲዩት አድርገን x1 አብዝተን ይሄኛው መደማመር ነው። አት 1 ይሄ 1 ይሆናል። 1 ስንተካ ይሄን ይመጣልኛል። 3 በx ቦታ ስንተካ ይሄኛው ሲባዛ በ3 ማይነስ 800 ኢንቱ 3 ስኩዌር ሳደርገው 9 ይሄኛው በ9 ይባዛ ማነው ሲደመር 4x 3 ደግሞ 3 ኪዩብድ ስትሆን 27 ሲባዛ በ4 አድርገን እንደዚህ አድርገን አት 3 ላይ እናያለን ማለት ነው። ይሄን እሺ ኔክስት ኦፕሬሽን ምንድነው? ዲቪዥን ኦፍ ፖሊኖሚያል ፋንክሽን የሚለው እናያለን። አሁን ዲቪዥን ማለት ደግሞ ማካፈል ነው አይደል? ስናካፍል ኦልዌይስ ልክ እንደ ኖርማል ቁጥር እንደምናካፍለው ነው የምናካፍለው። ሁሌም ስናካፍል ይሄ አክቲቪቲ ምንድነው? f of x ይሄ ያለን ሲካፈል ለዚህ ማለት ይሄኛው ይመጣ ሲደመር 4/x - 2። ስለዚህ ይሄኛው ምን ይባላል? ዲቫይደንድ። ይሄኛው ዲቫይዘር። ይሄኛው ደግሞ ምንድነው? ይሄ ኮሸንት ይሆናል። እቺኛው ሪማይንደር ትሆናለች ማለት ነው። ከዛ ዲቫይድ ይሄኛው x cubed + 1 by x + 1 you should see the remainder 0። አሁን ከታች ነው ያለ እንዴት እንደሚከፋፈል ይሄን ስናካፍለው ምንድነው ይመጣልን? x ስኩዌር ነው የሚመጣው። ሪማይንደሩ 0 ነው ማለት ነው። what do we say the division is exact? division exact የሚሆነው መቼ ነው? ሪማይንደራችን 0 ሲመጣ ነው። what must be true about the degree of the dividend and the divisor before you can try to divide polynomial?
ፖሊኖሚያሎችን ከማካፈላችን በፊት ዲግሪያቸው ማየት አለብን። ስለዚህ የዲቫይደንዱ ዲግሪ ኦልዌይስ ግሬተር ዛን ዘ ዲቫይዘር፣ ሁሌም ዲቫይደንዱ ተካፋዩ ከአካፋዩ መብለጥ አለበት ማለት ዲቫይደንዱ መብለጥ አለበት ዲግሪው። ሰፖዝ ዘ ዲግሪ ኦፍ ዘ ዲቫይደንድ ኢዝ ኤን፣ ዲቫይደንዱ ኤን ዲግሪ ካለው ዲቫይዘራችን ደግሞ ኤም ካለው ስለዚህ ኦልዌይስ ኤን ግሬተር ዛን ኤም መሆን አለበት። ዘን what will be the degree of the quotient? degree of quotientaችን ደግሞ ምን ይሆናል? n minus m ይሆናል ማለት ነው። አሁን ይሄን ተርም እዩት። x squared plus 3x plus 5ን ለx plus 1 ስናካፍለው ይችኛው x ስኩዌርን ለx ነው መጀመሪያ ማካፍላ ስንት ትመጣለች? x ትመጣለች። x ጊዜ ይደርሳል። x times x x ስኩዌር x times 1 x ትሆናለች። ከዛ ይሄንን በቀናንሰዋለሁ x ስኩዌር ማይነስ x ስኩዌር 0 ይሆናል። 3x ማይነስ x 2x ይመጣል። ከዛ ቀሪውን አወርዳለሁ 2x ፕላስ 5 ለx እናካፍለው እቺ x ትጠፋ 2 ጊዜ ይደርሳል። 2 ጊዜ 2 times x 2x 2 times 1 2 ይመጣል። ከዛ ይሄንን ቀናንሳለን 2x ማይነስ 2x 0 5 ማይነስ 2 3 ስለዚህ ሪማይንደራችን 3 ትመጣለች። ከዛ ይሄንን ተርም ስንገልጸው ምን ይሆናል? x + 2 ይሄ ምንድነው? ኮሸንታችን ነው። ሲደመር ሪማይንደራችን 3 ነው። 3 ኦቨር ይሄ ለዲቫይዘሩ እንደዚህ አድርጎ መጻፍ ይቻላል ማለት ነው። ስለዚህ ይሄኛው ምን ሆነ ማለት ነው? x ኢንቱ አይደለ በx አይደለ ያበዛን x ኢንቱ x + 1 በዚህ ተባዛ ሲደመር 2x + 5 ይሄኛው እንደ ሪማይንደር አድርገን ብናየው በዚህ ወይ ኤክስፕረስ ማድረግ እንችላለን ኦር በዚህ ወይም ኤክስፕረስ ማድረግ እንችላለን። ይሄ ማለት ምንድነው? x + 1 ታይምስ x + 2 + 3 ማድረግ ይችላል ማለት ነው። ኦር በዚህ ወይ ደግሞ ኤክስፕረስ ማድረግ ይቻላል በሶስቱ ወይ። ኦኬ ስለዚህ እንደዚህ አድርገን ኤክስፕረስ ማድረግ እንችላለን ማለት ነው። አሁን ይሄንንም ስናካፍል ልክ በተመሳሳይ ነው። ይሄኛው ለx - 2 ሲካፈል 2x ኪዩብድ ስለዚህ ይሄኛው ኮሸንቱን 2 አንድ ነው እዚህ ጋር ያለን 2 ሲካፈል ለ1 እንደማለት ነው። 2 x ኪዩብዱን ሲካፈል ለx ማለት ዲግሪው መቀነስ ነው። ይሄ ዲግሪ 3 ነው። ይሄ ዲግሪ 1 ነው። ስለዚህ ከ3 ሲቀነስ 1 2 ዲግሪ 2 የሆነ ከላይ እናስቀምጣለን። ኮኤፊሺየንቱ እንዳለ ይሄዳል 2x ስኩዌር ይሆናል። ከዛ በዚህ እናበዛለን። ስናበዛው 2x ኪዩብድ ይሆናል። 2x ስኩዌር ታይምስ -2 -4 x ስኩዌር አሁንም እንቀናንሳለን። ይሄ 0 ይሆናል። -3x ስኩዌር ማይነስ ኦፍ ማይነስ ፕላስ 2 እና ፕላስ 4x ስኩዌር ትሆናለች። ሲንቀናንሰው x ስኩዌር ይቀራል። ከዛ ይሄኛውን እንዳለ እናወርደዋለን። ፕላስ 4x ፕላስ 7 አሁንም ይሄ ስንት ጊዜ ይደርሳል? ኮኤፊሺየንቱ 1 ነው። x ስኩዌር ዲግሪ 2 ሲቀነስ ይችኛው 1 ናት። ዲግሪ 1 የሆነች x ተርም ትኖራለች ማለት ነው። ከዛ ይሄኛውን xን በእነዚህ አበዛና ይሄ ይመጣል። እንደዚህ ያርኩኝ እየቀናነስኩኝ አመጣለሁ ማለት ነው። ስለዚህ መጨረሻ ላይ ምን አገኛት? ሪማይንደር ትባላለች። ይሄኛው ዲቫይዘር ይባላል። ይሄኛው ውስጥ ነው ዲቫይደንድ እንለዋለን። ሪዛልቱ ከላይ የምናገኘው ምን እንለዋለን? ኮሸንት እንለዋለን ማለት ነው። በዚህ ወይ እንደዚህ ያርክ መቀናነስ እንችላለን ማለት ነው። ስለዚህ ኮሸንት ሪትን ስናደርግ ምንድነው? f ዲቫይድ ባይ g of x ማለት f of x ዲቫይድ ባይ g of x ማለት እንችላለን ማለት ነው። ስለዚህ always g of x different from 0 መሆን አለበት undefined እንዳይሆን ዶሜናችን all ሪያል ነምበር መሆን አለበት ማለት ነው። ስለዚህ ይሄኛውም ሲካፈል በተመሳሳይ ነው የምናካፍለው ማለት ነው። እሺ አንድ አይነት ናቸው። ይሄኛው ዲግሪውም ሃይ ቢሆንም በተመሳሳይ አሁን ይሄ ዲግሪ 5 ነው፣ ይሄ ዲግሪ 2 ነው። ስለዚህ ዲግሪው መቀነስ ነው። ከ5 ላይ ሲቀነስ 2 3 ስለዚህ ዲግሪ 3 ኤክስ ኪዩብድ እናደርጋለን። ኤክስ ኪዩብድን አሁን እያስገባን በዚህ እናበዛለን። ኤክስ ኪዩብ ታይምስ ኤክስ ስኩዌር ኤክስ ፓወር 5 ኤክስ ኪዩብ ታይምስ 3 ኤክስ ስኩዌር 3 ታይምስ ማብዛት ደግሞ ከላይ ባየነው ሜተድ መጠቀም ነው። ይሄ ዲግሪ 1 ነው፣ ይሄ ዲግሪ 3 ነው። ዲግሪ 4 3 ኤክስ ፓወር 4 ከዛ ይሄኛው ደግሞ ኤክስ ኪዩብድ ታይምስ 2 ኤክስ ፓወር 3 ከዛ እንቀናንሳለን። ዲግሪ 5 ከዲግሪ 5 ይቀነሳል። ይሄኛው ዲግሪ 4 አለኝ ከዚህ ጋር ዲግሪ 4 ስላልነበረ እዚህ ጋር ስናየው ማለት ነው። ስለዚህ 0 ብለናል። 0 ኤክስ ፓወር 4 አንድ አይነቱን በአንድ አይነት ስለምንቀናነስ ማለት ነው። 0 ኤክስ ፓወር 4 ማይነስ 3 ኤክስ ፓወር 4 ማይነስ 3 ኤክስ ፓወር 4 ትመጣለች ማለት ነው። ስለዚህ ተመሳሳይ ዲግሪ ያላችሁን የምንቀናንሰው እንደዚህ ያደርግና በዚህ ሜተድ መስራት እንችላለን ማለት ነው።
find two polynomial function f and g both of degree 3 with f plus g of degree 1. What relation do we observe between the leading coefficient of f and g? ምንድነው የሚለው ሲደመሩ f plus g ዲግሪ 1 ነው የመጣልኝ። ይሄኛው ግን መጀመሪያ ዲግሪ 3 ነበር fም gም። ስለዚህ ሊዲንግ ኮኤፊሺየንታቸው ምንድነው ሲደማመሩ ዘሴም ሆኖ ኦፖዚት ስለሆነ ነው ማለት ነው የተጣፈው። ዲግሪ 1 የመጣው ዲግሪ 3 እና ዲግሪ 3 አንድ አይነት ሊዲንግ ኮኤፊሺየንት ነው ኦፖዚት የሆነ ሳይን ኑሯቸው እነሱ ስለተጣፉ ነው ዲግሪቱም እንደዛው ተጣፉ መጨረሻ ላይ ዲግሪ 1 የቀረው ለዚህ ነው ማለት ነው። f of x ያለኝ g of x ደግሞ x plus b ያለኝ find all value of a and b so that f over g is a polynomial function. f over g polynomial function እንዲሆን g ምን መሆን አለበት a እና b different from 0 ከሆኑ f over g polynomial አይሆንም ምክንያቱም አንድ ፋይንድ ስለሚመጣ ማለት ነው። given polynomial function g of x ያለኝ q of x ያለኝ r of x አለኝ። ስለዚህ find the function f of x such that f of x over g of x is equal to q of x plus r of x over g of x. ስለዚህ ይሄንኛው ምንም ፈልጉ ነው f of x እንፈልጉ ነው አይደለ? ስለዚህ ይሄን ስንሰራ f of x over g of x is equal to q ይሄ አለኝ አይደል? q of x ማለት አለ ይሄ x square minus 5 plus r of x ደግሞ ይሄ አለኝ divided by g of x እንዳለ ጽፍና ከዛ ምንድነው ክሪስ ክሮስ አድርጌ አበዛለሁ። ሳበዛው f of x ለማግኘት ማለት ነው አይደለ? ይሄኛው ምንድነው x square minus 5 plus 2x plus 1 over x square plus 3 ከዛ ይሄን ወደዚህ ክሮስ አድርጌ ለዚህ አበዛዋለሁ። ሳበዛው x ምን ይሆናል x square plus 3 times ይሄ ተርም ሲደመር የዚህ ተርም ደግሞ 2x square 2x plus 1 the whole ምን ሆነ x square plus ይመጣል ማለት ነው። ከዛ ይሄ g of x በዚህ g of x ጠፋና እንዳለ ብዜቱ f of x ይመጣል። ሪዛልቱ ምን ይመጣል x the power of 4 minus 2x square plus 2x minus 14 ይመጣል። ይሄንን አባዝታችሁ ይዩት ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ሐሳብ አስተያየት ካላችሁ